የሳውዲ አረቢያ ባለሀብቶች በአሁኑ ሰዓት በኢትዮጵያ በተለይ በነዳጅ ታዳሽ ኃይልና ማዕድን እንዲሁም የግብርናው ዘርፍ ላይ መሰማራት እንደሚፈልጉ ገልጸዋል። ባለሀብቶቹ ይህንን ያሉት በሳውዲ አረቢያ ንግድ ምክር ቤት ፌዴሬሽን የተመራና 79 አባላትን የያዘ የሳውዲ አረቢያ የባለሀብቶች ልዑካን ቡድን በኢትዮጵያ ያለውን የኢንቨስትመንት አማራጭ ለመመልከት ያለመ የንግድና ኢንቨስትመንት ጉባኤ በአዲስ አበባ አካሄደበት መድረክ ነው። በዚሁ ጊዜም የፕላንና ልማት ሚኒስቴርን ጨምሮ የተለያዩ ባለድርሻ መስሪያ ቤቶች ከልዑኩ ጋር አብረው መስራት በሚችሉባቸው ዘርፎች ላይ መክረዋል። መድረኩን የተከታተለው ሪፖርተራችን ደስዬ ልባይ ነው። ሳውዲ አረቢያ በኢትዮጵያ የምታካሄደው ከ20 ቢሊዮን ብር በላይ የሚገመት ኢንቨስትመንት ለ75,000 ሰዎች ቋሚና ጊዜያዊ የስራ ዕድል መፍጠሩን የኢንቨስትመንት ኮሚሽን መረጃ ይጠቁማል። ለአብነትም በፈረንጆች 2017 በሁለቱ ሀገራት መካከል የተደረገው የንግድ ልውውጥ 183 ሚሊዮን የአሜሪካን ዶላር የነበረ ሲሆን ይህ የንግድ ልውውጥ በ2022 ወደ 325 ሚሊዮን ዶላር ማደጉ ተመላክቷል። በተጨማሪም ኢትዮጵያ በ2022 ነዳጅና የተለያዩ ኬሚካሎችን ጨምሮ 1.4 ቢሊዮን ዶላር ግምት ያላቸውን ምርቶች ከሳውዲ ወደ ሀገር ውስጥ ማስገባቷም ተነግሯል። ይህንኑ የሁለቱን ሀገራት የንግድና ኢንቨስትመንት ትስስር ይበልጥ ለማጠናከር ይረዳል የተባለና በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን የተመራ ልዑክ በትላንትናው ዕለት መግባቱ ተገልጿል። የዚሁ ሂደት አካል የሆኑና ሁለቱ ሀገራት በዋናነት በግብርና ማኑፋክቸሪንግ፣ የመድኃኒት አቅርቦት፣ ግንባታ ስራዎች እንዲሁም በማዕድን ዘርፍ ይበልጥ ለማስተሳሰር እንደሚረዳ የተነገረለት የንግድና ኢንቨስትመንት ጉባኤ በዛሬው ዕለት ተካሂዷል። በዚሁ ጊዜ ተገኝተው ንግግር ያደረጉት የፕላንና ልማት ሚኒስትሯ ፍጹም አሰፋ መንግስት ባለፉት ዓመታት የውጭ ባለሀብቶችን ተሳትፎ ለማሳደግ በርካታ የፖሊሲ ማሻሻያዎች ማድረጉን ገልጸው ጉባኤው በኢትዮጵያና ሳውዲ አረቢያ መካከል ያለውን ግንኙነት ይበልጥ እንደሚያጠናክረው ገልጿል። To further attract and support ኢትዮጵያ የውጭ ቀጥታ ኢንቨስትመንትን ለመሳብ ከምትሰራቸው ስራዎች መካከል የታክስ እፎይታን ጨምሮ ከውጭ የሚገቡ ምርቶች ላይ ያለውን የጉምሩክ አሰራር ማላላት ጥቂቶቹ ናቸው። ለዚህ ማሳያው ደግሞ የዚህን ጉባኤ ውጤት በተግባር ማየት ይሆናል። የዛሬው ጉባኤ በጋራ መስራት የምንችልበትና የጋራ ራዕያችንን ለመጋራት የሚረዳ ነው። Engage in meaningful dialogue and share insights and identify areas of mutual interest. የብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው የፋይናንስ ዘርፉን ተጠቃሚነት ለማስፋት በቅርቡ የውጭ ባለሀብቶች በሀገር ውስጥ ገብተው መስራት የሚያስችላቸውን እድል የሚፈጥረውን የህግ ማሻሻያ ጨምሮ በርካታ ስራዎች እየተሰሩ ነው ብለዋል። ዋና ገዢው አክለውም የውጭ የፋይናንስ ተቋማት በሀገር ውስጥ መሰማራት የሚያስችላቸውን አሰራር በቅርቡ ይፋ እንደሚደረግ ገልጸው የሳውዲ አረቢያ የፋይናንስ ተቋማት በተለይም በባንክ ዘርፉ ቢስተማሩ በኢትዮጵያ የሚኖራቸውን ኢንቨስትመንት ይበልጥ ማቀላጠፍ እንደሚያስችላቸው ተናግረዋል። በትላንትናው ዕለት ወደ ኢትዮጵያ የገባውን የሳውዲ ልዑክ ከሚመሩት መካከል የሀገሪቱ ንግድ ምክር ቤት ምክትል ፕሬዚዳንት መሐመድ ሰዓድ አልሳህታኒ ልዑካቸው በሁለቱ ሀገራት መካከል ያለውን ታሪካዊ ወዳጅነት ለማጠናከርና በኢትዮጵያ ያለውን ሰፊ የንግድ ልማት አማራጭ ለመጠቀም መምጣታቸውን ገልጿል። ኢትዮጵያ በሁሉም ዘርፍ ታሪካዊ ወዳጅነት ነው ያላቸው። በመሰረቱ እኛም እዚህ የመጣ ነው የኢትዮጵያና ሳውዲ አረቢያ መንግስትን ራዕይን መሰረት በማድረግ በሁለቱ ሀገራት መካከል ያለውን የንግድ ትስስር ለማሳደግ ነው። ሌቨል ኦፍ ቢዝነስ ቢትዊን ዲ ቱ ካንትሪስ under the vision of the leadership in Saudi Arabia and in Ethiopia, the Republic Democracy of Ethiopia. ሐላፊው አክለውም በኢትዮጵያ ያለው ከፍተኛ የህዝብ ቁጥርና ፍላጎት በዋናነት በነዳጅ ታዳሽ ኃይል፣ ማዕድን እንዲሁም ግብርናን ጨምሮ በበርካታ ዘርፎች ላይ ለመሳተፍ ፍላጎት እንዳደረባቸው ጠቁሟል። በተጨማሪም ኢትዮጵያ መልካ ምድራዊ ገጽታዋ ከሌሎች የአፍሪካ ሀገራት ለሳውዲ አረቢያ ባለሀብቶች ተመራጭ ያደርጋታል ብለው በተለይም በቀጠናው ያላትን የኢኮኖሚ ተጠቃሚነት ለማሳደግ የሁለቱን ሀገራት ታሪካዊ ትስስር አጠናክሮ መቀጠል ያስፈልጋል ሲሉም አክለዋል። የኢትዮጵያ ኢንቨስትመንት ኮሚሽን በበኩሉ ባለፉት 2 ዓመታት በተለይም የሳውዲ ባለሀብቶች በኢትዮጵያ የነበራቸው እንቅስቃሴ ተቀዛቅዞ እንደነበር በማስታወስ 79 ሰዎችን የያዘው የሳውዲ ባለሀብቶችና የዘርፉ ተዋናዮች ልዑክ ወደ ኢትዮጵያ መምጣቱ በዘርፉ የሚስተዋለውን ፉክክር በማሳደግ የኢትዮጵያን ተጠቃሚነት ለማስፋት የሚረዳ ነው ብሏል። በተለይም ዋና ኮሚሽነሩ ሀና ሪያ ስላሴ እንዳሉት የአውሮፓ ሀገራትን ጨምሮ በኢትዮጵያ የተለያዩ ፎረሞች መካሄዳቸውን አስታውሰው ከሳውዲ አረቢያ ለመጡ ባለሀብቶች በሁሉም ዘርፍ ያለውን ሁኔታ ገለጻ እንደተደረገላቸውና በቀጣይም እንደየፍላጎታቸው የሚያደርጉትን እንቅስቃሴ እንደግፋለን ነው ያሉት። አውሮፓ ከእስያ አሁን ደግሞ ከሳውዲ ፎረም እያካሄድ ነው። ትልቅ ዴሌጌሽኖች ተቀብለናል። አንዱ እንደ ኢትዮጵያ ኢንቨስትመንት ኮሚሽን የምንሰራው ስራ ኢቨንቱ መደረጉ በራሱ ውጤት አይደለም፣ ይሄ መነሻው ስለሆነ በቀጣይ ከነዚህ ኢንቨስትመንቶች መካከል ምን ያህል ወደ ስራ ገቡ የሚለው የምናየው ነው። ግን የኢንቨስትመንት ውሳኔ የሚወሰንበት ፍጥነት ይለያያል። እንደምታውቀው ለአብዛኞቹ ኢትዮጵያ መምጣት የመጀመሪያ ጊዜያቸው ስለሆነ በደንብ ዝርዝር ስራቸውን ሰርተው ወደ ውሳኔ እስኪደርሱ ድረስ ጊዜ ይፈጃል። ግን በቋሚነት እንከታተላቸዋለን። ለምሳሌ ባለፈው አመት የተደረገው ኢንቨስት ኢትዮጵያ
የሚል ትልቅ ፎረም በኢትዮጵያ ኢንቨስትመንት ኮሚሽን ተካሂዶ ነበረ። እዛ ላይ ከመተው ከተሳተፉት መካከል ከ10 በላይ የሚሆኑት የመግባቢያ ስምምነት ፈርመዋል። ወደ ስራ የሚገቡ ደግሞ ጥቂት ኢንቨስትመንቶች አሉን፣ 2 ወይ 3 አካባቢ። ስለዚህ ምንም እንኳን ጊዜ ቢፈጅም ግን አንዱ ስራችን አሁን ዛሬም የሚኖረን ፎረም ላይ በደንብ ዝርዝር ፍላጎቶቻቸውን መዝግበን ተከታታይ ክትትል አድርገን ወደ ስራ እንዲገቡ እናደርጋለን። በሌላም በኩል የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ከሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ጋር አብሮ መስራት የሚያስችለውን ስምምነት በዛሬው ዕለት ተፈራርሟል። በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት በፈረንጆቹ 1948 የተጀመረ ሲሆን በተለይም ከህዝብ ለህዝብ ግንኙነት በተጨማሪ የሳውዲ አረቢያ ባለሀብቶች በአሁኑ ሰዓት ከ200 በላይ ፕሮጀክቶች ላይ እየተሳተፉ እንደሚገኙ ከኢንቨስትመንት ኮሚሽን ያገኘነው መረጃ ያመለክታል።